በሀገራችን ኢትዮጵያ ዘላቂ ሰላምና እርቅን በማስፈን ረገድ የአብያተ ክርስቲያናት ሚና ከፍተኛ መሆኑ መነገሩን እንመለከታለን። ይህ የተነገረው ደግሞ የኢትዮጵያ መጽሐፍ ቅዱስ ማህበር ለሀገር ሰላም እድገትና አንድነት በመተባበር እንስራ በሚል ሀሳብ ከተለያዩ የሃይማኖት ተቋማት ከተውጣጡ የሃይማኖት መሪዎችና ከፍተኛ የመንግስት ባለስልጣናት ጋር በመከረበት ወቅት ነው። በዚሁ ጊዜም ለሀገር ሰላም የሃይማኖት አባቶችና ሊቃውንቶች ሚና የጎላ ቢሆንም አገሪቱ አሁን ካለችበት ችግር አንጻር ግን የሚጠበቀውን ያህል ለውጥ አለማምጣታቸው ተጠቁሟል። በጣም የሚገርመው የአሁኑ ችግር ወደ ውስጥም ገብቷል፣ እኛም ጋር የራሳችን ሰዎች የሚገርሙ አንዳንድ ሰዎቻችን ምናቃቸው በጣም አክቲቪስቶች የሆኑ አሉ፣ ዘማሪዎቻችን ጭምር እና እዛም እዚህም ነው። ሁሉ አንድ ህዝብ ስለሆን ሁላችንም ጋር ችግር አለ እና ይሄ ችግር ይሄ መንገድ አያስኬድም። እያንዳንዳችንም ከኛ ከውስጥ ጀምሮ በእኛ ውስጥ ሰላም ቀጥሎ ለሌላው ሰላም ከማስተላለፍ ጋር የሚሄድ ነገር ስለሆነ በዚች ምድር ላይ የእርሱን ሰላም እንዲያመጣ ጥረት ማድረግ አለብን። በመሆኑም በዚህ መድረክ ላይ ለሀገራችን ዘላቂ ሰላምና እርቅ መስፈን የአብያተ ክርስቲያናት ሚና ምን መሆን አለበት ለሚለው አቅጣጫ ተመላክቶበታል። እርቅ በማህበረሰባችን ግንኙነት ማከምና መጠገን ነው። ይህ ጥገና ግን ስለ ትክክለኛ ፍትህ የሚመክር አይደለም። የተሰበረ ስርዓትና ማህበረሰብን የሚጠግን በእርቅ ነው። ስብራቱን ለመጠገን አስታራቂ ሆነው የሚቀርቡ ሰዎች ለእግዚአብሔር የተገዙ እርቁንም ለእርቁ ብቻ ሳይሆን ለእግዚአብሔርና ለሰው ሲሉ የሚያደርጉ መሆን ያስፈልጋቸዋል ማለት ነው። የሀሳብ ማዕድ ነው የእርቅ። ምንድን ነው? ማድመጥ፣ መረዳት፣ መናገር፣ መግባባት፣ እነዚህ ዋና ነገሮች ናቸው። በእርቅ ውስጥ እነዚህ ነገሮች ከሌሉ እርቅ የለም። ሀገራችን ውስጥ አሁን በጣም ቀጥታ የሆነ የጦርነት ችግር ላይ ብንሆንም ከሱ ባለፈ ግን ሌላ ችግር ያለብን የስነ ምግባር ጉዳይ ነው። የስነ ምግባርን ጉዳይ በተመለከተ ደግሞ ምንድን ነው የሆነው? ቀደም ባሉት ጊዜያት ተማሪዎች በትምህርት ቤት ስነ ምግባር ይማሩ ነበረ። ያ የስነ ምግባር ትምህርት የቤተ ክርስቲያን ትምህርት ነው ወይም የመጽሐፍ ቅዱስ ትምህርት ነው። ራዘር አሁን ባለንበት ጊዜ ግን ያ የለም። ከዚህ ባሻገር በቀጣይ ጊዜያት ለሀገር ሰላምና አንድነት እውነተኛ ለውጥ ለማምጣት የሃይማኖት አባቶችና ሊቃውንቶች ከቡድንም ሆነ ከግል ፍላጎት ነፃ በሆነ መልኩ የማህበረሰቡን አስተሳሰብ ሊለውጥ የሚችል ስራ መስራት እንዳለባቸው በመድረኩ ላይ ተጠቁሟል።